ጤና ይስጥልን የሪፖርተር ዜና ይመስናዶ ከዜናዎች ጋር ሄኖክ ያሬድ ነኝ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የሚባል ፓርቲ ባለመኖሩ በፌደራል መቀመጫ ከተሞችና በአንዳንድ ስፍራዎች በኢህአዴግ ስያሜ የተመዘገቡ እጩዎች እንዲሰረዙ ሰማያዊ ፓርቲ ብሔራዊ ምርጫ ቦርድን ጠየቀ። በፓርቲው ፕሬዚዳንት ኢንጂነር ይልቃል ጌትነት ተፈርሞ የካቲት 30 ቀን ለብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባ ጽህፈት ቤት የተጻፈው ደብዳቤ ኢህአዴግ ግንባር እንደመሆኑ አባል ፓርቲዎች እንጂ የራሱ የሆኑ ግለሰብ አባላት ሊኖሩት አይችልም በማለት የተመዘገቡ እጩዎች ይሰረዙ የሚልበትን ምክንያት አቅርቧል። በተሻሻለው የፖለቲካ ፓርቲዎች ምዝገባ አዋጅ 573 ህዝባር 2000 መሰረት ግንባር ማለት ሁለትና ከዚያ በላይ የሆኑ የፖለቲካ ፓርቲዎች የተናጠል ህጋዊ ህልውናቸው እንደተጠበቀ ሆኖ የጋራ የሆነ ስያሜ የፖለቲካ ፕሮግራምና መተዳደሪያ ደንብ ኖሯቸው ለመንቀሳቀስ ሲወስኑ የሚደራጅ አካል ነው የሚለውን የአዋጁን አንቀጽ መሰረት በማድረግ ኢህአዴግ የሚባል ፓርቲ የሌለ በመሆኑ ፖርዱ በዚህ ፓርቲ የቀረቡለትን እጩዎች ይሰርዝ በማለት ጥያቄውን አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት ምክትል ኃላፊ አቶ ወንድሙ ጎላም በበኩላቸው ስለተባለው ጉዳይ ምንም የማውቀው ነገር የለም፣ ጉዳዩን በተመለከተ ለቦርዱ የገባ ደብዳቤም የለም በማለት ለሪፖርተር ምላሽ ሰጥተዋል። የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ግን ያስገባነው ደብዳቤ ቦርዱ ፈርሞ መቀበሉን የሚገልጽ ግልባጭ በእጃችን አለ በማለት በምክትል ኃላፊው የተሰጠውን ምላሽ ተቃውመዋል። በአዲስ አበባ ከተማ ኢህአዴግ ያቀረባቸውን 23 እጩዎች የያዘውና በብሔራዊ ምርጫ ቦርድ አማካይነት በየምርጫ ክልሉ የተለጠፈው የተወዳዳሪዎች ዝርዝር ኢህአዴግ በግንባር ደረጃ እንደሚወዳደር ነው የሚያሳየው። ነአምን አሸናፊ የዘገበው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኮንስትራክሽን ጋር በተያያዙ ሶስት የመንግስት ድርጅቶች ላይ ፍተሻ እንደሚደረግ አስጠነቀቁ። በኮንስትራክሽን ዘርፍ ላይ የተሰማሩ ባለሙያዎች መጋቢት አንድ ቀን በሚሊኒየም አዳራሽ በተሳተፉበት ኮንፈረንስ ላይ መንግስታዊ ተቋማት ከአንድ ዓመት በላይ ክፍያ ሳይፈጽሙ በማዘግየት የስራ ማስኬጃ ገንዘብ ባለመልቀቅ በደል እየፈጸሙባቸው እንደሚገኙ ላቀረቡት አቤቱታ በሰጡት ምላሽ ላይ ነው ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት። የኮንስትራክሽን መሳሪያዎች አከራዮች ማህበር ባቀረበው ጥያቄ መሰረት የፌዴራል ውሃ ስራዎች ኮንስትራክሽን ድርጅት፣ የኢትዮጵያ መንገዶች ባለስልጣንና የክልል ውሃ ስራዎች ኮንስትራክሽን ድርጅቶች ከአንድ ዓመት በላይ ክፍያ ሳይፈጽሙ በማዘግየት የስራ ማስኬጃ ገንዘብ እንደማይልቁላቸውና አስተዳደራዊ በደል እየፈጸሙባቸው እንደሚገኙ የማህበሩ ሰብሳቢ አቶ ሁነኛው አየለ በኮንፈረንሱ ላይ ተናግረዋል። ሶስቱን መንግስታዊ ተቋማት በሚመለከት ላነሱት ጥያቄም ጠቅላይ ሚኒስትር ኃይለማርያም በሶስቱ ተቋማት ላይ ፍተሻ ይደረጋል ቢሉም መሳሪያ አከራዮችና ከመንግስት መስሪያ ቤቶች ጋር በሚደረግ የማሽን ኪራይ ውል ሙስና ወይም ኪራይ ሰብሳቢነት መኖሩንና በግላቸው የሚያውቋቸው በርካታ ማጭበርበሮች እንደሚፈጸሙ ጠቅሰዋል። ከጥያቄዎቹ ይልቅ የጠቅላይ ሚኒስትሩ ምላሾች ጠጣር ሆኖ በታዩበት ኮንፈረንስ ላይ ማህበራት የመሬት የቀረጥ ነጻ እድልን ጨምሮ ሌሎች ማበረታቻዎች እንዲሰጧቸው ቢጠይቁም ለእያንዳንዱ ማህበር መሆነ ስራ ተቋራጭ ወይም መሳሪያ አስመጪ እንዲህ ያሉ ድጋፎች እንደማይሰጡ አቶ ኃይለማርያም አስረግጠው ተናግረዋል። የብርሃኑ ፈቃደ ዘገባ። በመጨረሻም በኢትዮጵያ ውስጥ አባላትን በመመልመል መንግስትንና ተቋማቱን እንዲሰልሉ ራሱን የትግራይ ህዝብ ዲሞክራሲያዊ ንቅናቄ ዴምህት ብሎ በሚጠራው ቡድን የተመለመሉ ሁለት ተጠርጣሪዎች ላይ ክስ ተመሰረተ። የወንጀል ድርጊት በሚሰጠው ውጤት ሙሉ ተካፋይ በመሆን የፖለቲካ የሃይማኖት ወይም የአይዲዮሎጂ ዓላማን ለማራመድ ህዝብን ለማስፈራራትና በመንግስት ላይ ተጽዕኖ ለማሳደር ሲንቀሳቀሱ ነበር ተብለው በቁጥጥር ስር ውለው ክስ የተመሰረተባቸው ነዋሪነታቸው በትግራይ ክልል መቀለ ከተማ በሆኑት አቶ አማረ ተወልደና አቶ ታሪኩ በላይ ላይ ነው። ተከሳሾቹ የሽብር ቡድን ከተባለው ድርጅት ጋር በስልክ በመገናኘት አባል በመሆንና መመሪያ በመቀበል ኢትዮጵያ ውስጥ አባላትን በመመልመል የኢትዮጵያ ተቋማትን በመሰለልና መረጃ አሳልፎ በመስጠት በሽብር ወንጀል ውስጥ የተሳተፉት ሁለቱም ተከሳሾች ዴምህት የሚባል ስያሜ ያለው የሽብር ቡድን ውስጥ አባል በመሆንና ከቡድኑ አመራሮች ጋር በስልክ መረጃ በማስተላለፍ በፈጸሙት በሽብርተኛ ድርጅት ውስጥ መሳተፍ ወንጀል እንደተከሰሱ አቃቤ ሕግ በክሱ ጠቅሷል። የታምሩ ጽጌ ዘገባ። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃ። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከድረገጽ ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።